zur Barrion, da mal nach der Landschule. An der Musik auch so fängt. እናንተን ጥያቄ ለመመለስ በፈገግታ ሪአክት ላይ እዚህ ተገኝቻለሁ። ወደ ጥያቄው እንግባ። የመጀመሪያው ጥያቄ ብሩክታይሽ መልስ ማናት? ብሩክታይሽ መልስ ናት። በምን አጋጣሚ ወደ ትወናው ገባሽ? በምን አጋጣሚ? በፌስቡክ አጋጣሚ። ሽንት ቤት ውስጥ ሰልፊ ተነስተሽ ታውቂያለሽ? አውቃለሁ በደንብ። ሰልፊ ላይ አልታማም። ከሰኞ እስከ እሁድ ባለው የምትወጁ ቀን ላንቺ ምንድን ነው? ለምን እሁድ? ምክንያቱም አሩ ነው እረፍት ማድረግበት ቀን ስለሆነ፣ ሜይ ቢ ከቤተሰብ ጋር ምናምን ችል ማድረግበት ቀን ስለሆነ። ለኢንስታግራም ፎቶ ለመነሳት የከፈልሽው ውድ ዋጋ? አይ ብዙ ጊዜ በስልኬ ነው የምነሳው። የከፈልኩበት እንትን ትዝ አይለኝም እስካሁን ድረስ። ስለ መጀመሪያ ፍቅር ህይወትሽ አጫውችን። አይኔም አልተጫወትኩበትም ይለፈኝ። በጣም የሚያስቀል ወይም ሚምስ ንገሪኝ ስለ ራሴ። እንኳን ለግንቦት ብርክት ያደረሳችሁ። እሱ በጣም የሚያስቅ ነው። ለአንድ ቀን ሌላ ሰው መሆን ብትችል ማንን መሆን ትፈልጊያለሽ? ማንንም አልችልም። እሺ፣ ለአንድ ቀን ሌላ ሰው መሆን ብትችል እና ማንን መሆን ትፈልጊያለሽ? ክብርት ፕሬዚዳንት ሳህለወርቅ ዘውዴን ብሆን ደስ ይለኛል። ያው ምኞት ስለሆነ ደስ ይለኛል። ልጅ እያለሽ ስታድጊ ምን መሆን ትፈልጊ ነበር? ሯጭ። ረጅም ስለሆንኩ ሯጭ መሆን ይመስለኝ። 1,000,000 ብር ለግንባታ ብታገኝ ምን ትገነቢያለሽ? ለምን? ኦኬ፣ ባገኝ ምን እገነባለሁ? ያው ለበጎ አድራጎት ስራ የሚውል አንድ ትልቅ ቤት እገነባለሁኝ። እዛ ውስጥ የተቸገሩ ህጻናትን፣ አረጋውያንን ምናምን ባስቀምጥ በጣም ደስ ይለኛል። ለመጨረሻ ጊዜ ያየሽው አማርኛ ፊልም? ውይ በጣም ብዙ አማርኛ ፊልም አይቻለሁ። ለመጨረሻ ጊዜ ያየሁት ወጣት በ97። የሰውነትሽ ክፍል የምትወጁ የትኛውን ነው? የምታዩስ ከሰውነት ክፍል ማለት ከፊት ነው። ኦኬ፣ የምወደው አይኔን። ከንፈሬን ጠለዋለሁ። በጣም የምትወጁ አመት በዓል? ያው አዲስ አመት ዘመን መለወጫም ስለሆነ እሱን በጣም ወደዋለሁ። እሺ፣ በጣም የምትወጁ የእንስሳት ድምፅ? ድመት። ደስ ይለኛል። በጣም ያሳቀሽ ጅንጀና ካለ? አሁን አይዶን ነው ያስቅ አያስቅ፣ ግን ልጆኜ ያለፍኩኝ መንገድ ላይ እንዲህ በጣም ቀጭን ነበርኩኝ ማለት አሁን እንደዚህ ወፍሬ እንዳታዩኝ እና እናት እንዳታለኝ አቤት ላለው ልቤ ውስጥ ከነ ጫማሽ ነው የገባሹ። ይህ በጣም ያሳቀኝ የጅጀና ወርድ ነው እና ጫማዬን አውልቄ ብገባ ደስ ይለኝ ነበር። ያ ስምሽን ቀየሪ ብትባይ ማን መባል ትፈልጊያለሽ? ለምን? ሩሃማ ያው ምረት የሚገባት ስለሆነ ትርጉሙ ለዛ። ኢትዮጵያዊ የወንድ አማላ አክተር ላንቺ ነው? ብዙ አሉ። ያው ሁሉም የሀገራችን አርቲስቶች አማላዮች ናቸው። ለእኔ ማንዴላ ቁም ነገር ነው። የምር ማንዴላ። በኢንስታግራም ወይም በፌስቡክ አካውንትሽ ላይ መጥፎ ኮሜንት የሰጠሽን ሰው ብሎክ አድርገሽ ታውቂያለሽ? አላቅም። ሰው የማያውቀው ድብቅ ችሎታሽ ምንድን ነው? ሰው የማያውቀው ከሆነማ ለምን እነግራቸዋለሁ? እሺ፣
ግጥም ጽፋለሁ። እሺ አንድ ሙዚቃ ዝፈኝልን። ማለት እንዴት? እኔ ሙዚቀኛ አይደለሁም። እምላችሁ በሰው ስራ ባታስገቡኝ ደስ ይለኛል። ግን ስፈኝ ካላችሁኝ የማን ልስፈን? ዝም ብዬ በፊት ቤት ውስጥ ማንጎራጉሮ ዘፈን ነበረ። የሺ ዘፈን በጣም ወደዋለሁ። ገዳይ ነው የሚለው እና ያው እሱ ልበላችሁ። ኧረ በላችሁ ይቅርብኝ ድምፄ። አንዷን ስንኝ ካልኩኝ በቂ ነው። ገዳይነ ገዳይነ በፍቅር ገዳይነ በቃ ገዳይነ ገዳይነ በፍቅር ገዳይነ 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 በመውደድ ገዳይነ ወደ ሌላ ጥያቄ። ዘፋኝ አይደለሁም ብያችኋለሁ። ዳንስ ትችያለሽ? ለራሴ ያው፣ ከዛ ውጭ ግን አልችልም። እውነት ለመናገር ብዙ ሰው የማያስተውለው ግን ሰዎች እንዳዩት የምትፈልጊው ነገር ምንድን ነው? ምን ሊሆን ይችላል? ህይወት እንደሚቀጥል ከብርክቲ አዲስ ነገር ምን እንጠብቅ? አዲስ ነገር በቅርቡ የራሴን ፊልም ጨርሼ ለኦዲየንስ አቀርባለሁ። እሱን ጠብቁኝ። ኦኬ፣ እንግዲህ የጠየቃችሁኝ ጥያቄ ይህን ይመስላል። በጣም ቆንጆ ቆንጆ ጥያቄ ጠይቃችሁኛል። አመሰግናለሁ ለጥያቄዎቻችሁ። በዚህ አጋጣሚ ፈገግታ ሪያክትን ሰብስክራይብ ማድረጋችሁ እንዳትረሱ።